ሰላም ሰላም እንዴት ናችሁ? ያኒ ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ብዙ ጊዜ የተሳስተን ፋይላችንን ከኮምፒውተራችን ላይ ልናጠፋ እንችላለን፣ ወይም ደግሞ ፍላሻችንን ፎርማት ልናደርገው እንችላለን። በዛ ጊዜ የነበሩት ዳታዎች ሊጠፉ ይችላሉ። እነዛን ዳታዎች እንዴት መመለስ እንችላለን የሚለው ነው በዚህ ቪዲዮ ይዤላችሁ የመጣሁት። ሰብስክራይብ እና የደወል ምልክቱን በመንካት የዚህ ቻናል ቤተሰብ በመሆን አዲስ የቴክኖሎጂ መረጃውን ታገኛላችሁ ማለት ነው። አብራችሁን ቆዩ። ስለዚህ እንዳልኳችሁ አሁን ማሳያችሁ እንዴት ሪከቨር እንደምናደርግ ነው። መጀመሪያ የሚያስፈልገን ነገር ላሳያችሁ። የመጀመሪያው ጎግል ላይ ገብታችሁ ሪኮቨር ብላችሁ ጽፋላችሁ። ሪኮቨር ስትሉት ከሚመጣላችሁ ውስጥ ሁለተኛውን ትነካላችሁ። ሪኮቨር ፍሪ ዳውንሎድ የሚል አለ። ብዙ አይደለም ሜጋባይቱ፣ እንደምታዩት ትንሽ ናት፣ 4.2 ሜጋባይት ነው። ከዛ ልክ ይሄኛውን ስትነኩት እንደዚህ አይነት ፔጅ ይመጣላችኋል። ከሚመጣላችሁ ፔጅ ውስጥ ወደታች ወርዳችሁ እዚህ ጋር ዳውንሎድ የሚል አለ። ፍሪ ነው፣ ምንም አያስከፍለንም። ፍሪውን ዳውንሎድ ትሉታላችሁ። ዳውንሎድ ካረጋችሁት በኋላ እኔ ኦልሬዲ ዳውንሎድ ስላረኩት ፋይሉ አለኝ። እንደዚህ ሴታፕ ይመጣላችኋል። አርሲ ሴታፕ 1.5.3 እናንተ ጋር ሊጨምር ይችላል። ቨርዥኑ ነው 1.5.3 የሚለው። ስለዚህ ይህን ካወረዳችሁት በኋላ ምንድነው የምታደርጉት? ራይት ክሊክ አድርጋችሁ ራሳን ራን አስ አድሚኒስትሬተር ትሉታላችሁ። ስትሉት ፖፕአፕ የሚያደርግ ነገር ይመጣል። የስና ነው የምንለው፣ የስ ትሉታላችሁ። ከዛ ሴታፑን ይጭንልናል ማለት ነው። ሶፍትዌሩ ለመጫን ትንሽ ደቂቃ ነው የሚወስድብን። ከዛ እንደዚህ አይነት ያንን ሴታፕ ራን ስናደርገው እንደዚህ ይመጣልናል። ኢንስታል እንለዋለን። ኢንስታል ስትሉት በሁለት ደቂቃ ወይም ደግሞ በአንድ ደቂቃ ውስጥ ሶፍትዌሩ ባልሞላ ደቂቃ ውስጥ ሶፍትዌሩ ይጫናል። ከተጫነ በኋላ ፍላሽ ከሆነ ፍላሻችሁን ሰኩ የምትፈልጉት፣ ወይም ደግሞ የሆነ አንድ ፎልደር ከሆነ ያን ፎልደር አዘጋጁ፣ የቱ ጋር እንዳለ። ለእኔ ለምሳሌ እዚህ ጋር እንደምታዩት ሶፍትዌሩን እስኪጭን እዚህ ጋር ላሳያችሁ። እዚህ ጋር አንድ ሳምፕል ፎልደር አዘጋጅቻለሁ፣ ማይ ፋይል የሚል። እዚህ ውስጥ የምታያቸው ጠቅላላ ፋይሎች አሉ፣ ኢሜጆች አሉ፣ ቴክስቶች አሉ፣ ኤክሴሎች ወርዶ ፋይሎች አሉ። ሳምፕል ላሳያችሁ። ለምሳሌ ኢቲ ዳታ ይላል። እዚህ ውስጥ እንደምታዩት ውስጡ ሳምፕል ዳታ አለው። ውስጥ ያለውን ዳታ ነው የሚመልስልን የሚለውን ቼክ ለማድረግ ነው እንደዚህ የሰራሁት። እዚህ ጋር ወርዱንም ብከፍቱት ወርዱም እዚህ ጋር ዚስ ኢዝ ማይ ዶክመንት የሚላለ እንደዚህ አይነት ፋይል አለን። እዚህ ጋር ኢሜጆች አሉ፣ ሶስት ኢሜጆች እንደምታዩቸው። እዚህ ጋር ደግሞ ቴክስት ፋይል አለኝ። እነዚህን ፋይሎች ፐርማነንትሊ ይደልታለሁ። ከደለትኩ በኋላ እንዴት ሪከቨር ማድረግ እንደምችል የፎልደሩን ፋይል አሳያቸዋለሁ ማለት ነው። ሶፍትዌሩ ኦልሬዲ አልቋል። ሪቡት ናው ይላችኋል። እናንተ ከፈለጋችሁ ሪስታርት አድርጉት ወይም ደግሞ በኋላ አረጋለሁ በሉትና ማኑዋሊ፣ ከዛ ፊኒሽ በሉት። ይሄንን ከዛ ፊኒሽ ካላችሁት በኋላ ምንድነው የምናደርገው? መጀመሪያን ፋይል እንደልት ሰሌክት ኦል አድርጌ ኮንትሮል ዲሊት። እዚህ ጋር አድሹር ዩ ዋንት ቱ ዲሊት ፐርማነንትሊ ነው የሚለኝ። እዚህ ጋር እንደምታዩት ስድስት ፋይል አለኝ። ስድስቱን ፋይሎች ማጥፋት ትፈልጋለህ ነው የሚለኝ። ፐርማነንትሊ ሪሳይክል ቢን ውስጥ ወይም ደግሞ ኮምፒውተር ላይ አይቀመጥም፣ ቶታሊ የሚጠፋው። ስለዚህ ያሳልኩት ፋይሉ እንደምታዩት ጠፍቷል። ስለዚህ አሁን ስታርት ላይ ነክቼ ሪኮቨር እንደምታዩት እዚህ ጋር አለ። እሱን ሶፍትዌሩ የተጫነውን እነካለሁ። ስነካ እንደዚህ ራን የሚል ይመጣልኛል። ሪኮቨር ብሎ የስና ነው የስለዋለሁ። የስትሉት እንደዚህ ዊንዶ ይከፍታል። ኔክስት ትሉት አላችሁ። አሁን እዚህ ጋር ለምሳሌ መጀመሪያ ፒክቸራችንን ብቻ እናገኝ ከፈለግን ፒክቸር እንመርጣለን። ዶክመንት ብቻ ከፈለግን ዶክመንት እንመርጣለን። ቪዲዮ ብቻ ከፈለግን ቪዲዮ፣ ኮምፕረስ ሊሆኑ ዚፕ የሆኑ ፋይሎችን ማግኘት ከፈለግን እንደዛው። እኔ አሁን ከረንትሊ ሁሉም ደግሞ ማግኘት ከፈለጋችሁ ኦሉ ማለት ትችላላችሁ። ማለት አሁን ፎቶዎችን፣ ሶስት ፎቶዎች ነበሩ። እነዛ ሶስት ፎቶዎችን መጀመሪያ እንመልስ። ፒክቸር የሚለውን መረጥኩኝ። ከዛ ኔክስት የሚለውን ትነካላችሁ። ልክ ኔክስት የሚለውን ስትነኩት ምን ይመጣላችኋል? ቦታ ምረጡ። ምን ሪከቨር የሚደረገውን ፎልደር ወይም ደግሞ ፋይል ምንድነው የምንለው እኛ እዚህ ጋር ኢን ስፔሲፊክ ሎኬሽን። አሁን የቅድሙን ሎኬሽን ማይ ፋይል የሚለው ሎኬሽን እመርጥለታለሁ። ፍላሽ ከሆነ እናንተ ብሮስ ትሉትና ብሮስ ትሉት ያስመርጣችኋል። እዚህ ጋር እንደምታዩት ፍላሽ ከሆነ ፍላሽ። አሁን ለምሳሌ እዚህ ጋር ፍላሽ አለኝ። ይህ ፍላሽ ከሆነ
አሉ ፍላሾች እዚህ ጋር USB ድራይቭ የሚለው እሱም ተመርጣላችሁ ከዛ በኋላ ሪካቨር ማድረግ ትችላላችሁ ማለት ነው። እኔ ግን አሁን ቀደም ያልኳችሁ ፎልደር አለኝ እዚህ ጋር VM ውስጥ my file የሚል ያልኳችሁ ፎልደሩ እዚህ ጋር እንደምታዩት ስለዚህ ኦኬ አልኩት ከዛ ውስጥ ምንም ሪካቨር ማድረግ ፒክቸሩን ብቻ ስለዚህ መርጫን ኔክስት ላለው ብዙ ፋይል ከሆነ ወይም ደግሞ በደንብ ስካን ያደርግላችሁ ከሆነ ኢነብል ዲፕ ስካን ብሉት ይሄን አሁን ግን እኛ ቲንሽ ፋይል ስለሆነች ዲፕ ስካን የሚለውን መርጠው ግን ብዙ ዳታ ከሆነ ወይም ደግሞ የቆየ ከዚህ በፊት 2 3 ፋይል ፎርማት ካደረገ ዲፕ ስካን የሚለውን መርጡት ከዛ አሁን ግን ያልመረጥኩም ስታርት ለዋለሁ ስታርት ስለው እንደ ፋይላችሁ ብዛት ይመጣላችኋል ማለት ነው ስካን የሚያደርገው ዳታ ጠቅላላ ይመጣላችኋል ቢያንስ ፋይሉ ብዙ ከሆነ ብዙ ረጅም ሰዓት ሊወስድ ይችላል ትንሽ ከሆነ ደግሞ ትንሽ ደቂቃ ሊወስድ ይችላል ማለት ነው እኔ ጋር እንደምታዩት 15 ሰከንድ ይላል ቪዲዮን ፖዝ አድርጌ ልመለስ ስካን አድርጎ እስኪጨርስ ለክስ ስካን አድርጎ ጨረሰ እንደምታዩት ኦሬዲ ሶስቱን ፋይሎች አመጣልኝ ሪካቨር ለማድረግ ምንድነው ማረጋው እመርጣቸዋለሁ እንዲመርጣቸውና ስዊችቱ 40% ሙሉዋለኝ እንደምታዩት እዚህ ጋር እስመርጠኛል ለዚህ ከዛ ምን ለዋለው ሪካቨር ለዋለው ከዛ የቀደመው ፎልደር ጋር እንደምታዩት እዛ ጋር ቪም ውስጥ የፈለኩት ቦታ መመለስ ይችላልው ማይ ፋይል እነካና ኦኬ ለዋለው ምን ይለኛል ዲዩ ዋንት ቱ ሪስቶር ቱ ዘ ሴም ድራይቭ ነው የሚለው የቀደመው ቦታ ላይ ነው መመለስ ይለኛል yes ለዋለው እዚህ ጋር ችግር የለው ከዛ ሪካቨር ስትሉት ትንሽ ደቂቃ ወስደባችሁ እንደምታዩት ሪካቨር አረጋግልኝ ሶስቱን ፋይሎች መልሳችኋል ማለት ነው በተመሳሳይ ድጋሚ ሌላ ስካን እናረጋው ካለ የቀደሞቹን ፒክቸር ነበር ያረጋግነው አሁን ደግሞ ፋይሎቹን የጠፉትን ዶክመንቶች እንዴት ሪካቨር እናረጋግ የሚለውን ድጋሚ ላሳያችሁ ስታርት ነካለው ከዛ ሪኮቨር የሚለውን መርጣለሁ ከዛ yes ልና ይሄንን ይሄኛው ዊንዶ ይመጣልኝ ያለቀደው ኔክስት የሚለውን ነካለው ከዛ አሁን እዚህ ጋር ግን ምንድነው ማረገው ዶክመንት ነው የሚለው ከዛ ኔክስት ላለው ስፔሲፊክ ሎኬሽን ፍላሽ ከሆነ ፍላሽ የምትፈልጉት ፎልደር ላይ ከዛ ምንድነው ታረጉት ቪም አሁን የኔ ፋይል ያለበት እንደቀደው ይሄኛው ፋይል ፎልደር ማለት እሱን ትመርጡና ኦኬ ትላላችሁ ከዛ ኔክስት ትሉታላችሁ ዲፕ ስካን ያስፈልገንም እንዳልኳችሁ ብዙ ጊዜ ፎርማት ያረጋችሁት ፋይል ሲሆን ወይ ነው ብዙ ፋይሎች ካሉ እንደዛም ታረጉት እኛ ትንሽ ፋይል ስለሆነ ዲፕ ስካን የሚሆን አነከው ከዛ ስታርት ትሉታላችሁ ስታርት ትሉት ያው እንደምታዩት ብዙ ፋይል ስላልሆነ አመጥቶልናል ማለት ነው ከዛ እንዳሁኑ ሪካቨር ለዋለኝ ሪካቨር ስለው ምፈልገበት ቦታ ይለኛል ማይ ፋይል አለ ከዛ ውስጥ እንደቀደሙ ሪፕሌስ ላደርግልህ ይለኛል ይቀደሙ አንድ አይነት ቦታ ላይ ሪካቨር ማድረግ ይለኛል ችግር የለውም ለኔ ያስለዋለሁ ስለዚህ ፋይሌ መለሰልኝ ውስጡ ምን እንዳለ እንደቀደሙ እናየው እዚህ ጋር እንደምታዩት የነበረው ዳታ አልጠፋም ማለት ስለዚህ በዚህ መንገድ የጠፋባችሁን ፒክቸሮች ፋይሎች ዶክመንቶች የቴክስት ፋይል አሁን ለምሳሌ አልመጣም እንደዚሁ እሱንም ሪካቨር ማድረግሻለሁ አዘር ፋይልስ በሚል ወይንም ኦል ፋይል በይ ሁሉንም ስካን ዲያግሪን በማድረግ የጠፋብኝ ጠቅላላ ፋይል ማግኔት እችላለሁ ማለት ነው ስለዚህ ጥያቄ ካላችሁ ኮሜንት አድርጉልኝ በሚቀጥለው ቪዲዮ ስልክ ላይ ስልካችን ላይ ጠፋኑ ፎቶዎች ሊሆኑ ይችላል ዶክመንቶች እንዴት መመለስ እንችላለን የሚለውን ቪዲዮ ሰራላችኋለሁ ሰብስክራይብ እና ደውል ምልክቱን በመንካት የዚህ ቻናል ቤተሰብ ሁኑ ሰላም ነው